ደቂቃ ያህል ጥቂት ሀሳብ እናገራለሁ ስለታዘዝኩኝ። ከሃይማኖት አንጻር ቅድም ዲያቆኑ በግዕዝ ቋንቋ ያነበበው ያዜመው ከመዝሙረ ዳዊት 103 ላይ የተወሰደ ተዘከር እግዚኦ ከመ መሬት ንሕነ ወሰብሰ ከመ ሣር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ፣ እኛ መሬት አፈር እንደሆን አስብ። ሰው የሰው ዕድሜው እንደ ሳር ነው፣ በምድረ በዳ እንዳለ አበባም ያፈራል ነው የሚለው። እንግዲህ እንደምታውቁት አበባ በሐምሌ በነሐሴ ይበቅላል፣ በመስከረም ያብባል ያፈራል፣ በጥቅምትና በህዳር በታህሳስ አድራሻው ይጠፋል። የሰው ልጅ ይወለዳል፣ ይኖራል። ይኖራል የሚለው እኮ ብዙ ያመራምራል፣ ይሞታል የሚለው ነው የሚያስማማን ሁላችንም። ምክንያቱም ተወልደው የማይኖሩ ግን የሚሞቱ ሰዎች አሉ እና ይኖራል ትክክል ነው ወይ? ብዙ ምሁራን ስላላቸው ጥናቱን ለእናንተ ልቶ እንግዲህ። ነገር ግን የሰው ልጅ በልደት ተጀምሮ በሞት የሚጠናቀቅ አጭር፣ ረጅምና መካከለኛ፣ ጣፋጭና መራራ፣ ሀዘንና ደስታ የተሞላበት፣ በውድቀትና በትንሣኤ፣ በትርፍና በኪሳራ የታጀበ በጣም ብዙ መከራ ውስጥ የሚያልፉ ሰዎች አሉ። ነገር ግን ደስ የሚለው ነገር አቶ ገሌ ተወለዱ ከተባለ በኋላ ሞቱ የሚባል እረፍት አለ፣ እፎይታ አለ። ይሄ በእውነት እኔ ከዚህ በፊትም ተናግሬዋለሁ፣ የሞት አድናቂ ነኝ። ሞት በጣም እረፍት ሰጭ ነው፣ ነፃ አውጭ ነው። ብዙ ትዕቢተኞችን ያስተነፈሰ፣ ብዙ ምላሳሞችን አንደበታቸውን የዘጋ፣ ብዙዎቹን ጥግ ጥግ ያስያዘ ነው እና በእውነት እኔ እንደው ነፃ አውጭ ግንባር የሚመሰረት ሞት ነው መመስረት ያለበት እያሰ ብዙ ጊዜ ወራ አልሰማችሁም ይሆናል፣ ዛሬ ስሙኝ። ስለዚህ ሞት ሰዎች ይፈጠራሉ፣ ይሞታሉ፣ ይኖራሉ፣ አለቀ። ይሄ የማንኛውም ሰው ጠባይ ነው። ነገር ግን ሰው ከእንስሳት ከአራዊት ተለይቶ ከመላእክትም ተለይቶ ሁለት ጊዜ የመኖር እድል አለው። በዚህ ምድር ተወለደ ተብሎ ሞተ እስከሚባል እችን ጣፋጯን መራራዋን ትንሿን ጊዜ ይኖርና ይሞታል። ከሞተ በኋላ ግን ከሞት በኋላ ህይወት አለ፣ ከመቃብር በኋላ ትንሣኤ አለ። አሁን የምናየው ዝርክርኩ የወጣ ውጥንቅጡ የወጣው ዓለም አልፎ አዲስ ዓለም ይመሰረታል። አዲስ መንግስት ይመጣል። ትምጻ መንግስትከ፣ መንግስት ትምጣ ብለን የምንጸልየው ሌላ አዲስ መንግስት አለ። በዛ መንግስት አድልዎ የለም፣ ፍትህ አይጓደልም፣ ሰዎች በማንነታቸው አይፈረጁም። ሰው ሆነው የተገኙትና ያመኑት ሁሉ ተነስተው በመንግስተ ሰማያት ይነግሳሉ። ስለዚህ አፈር እንደሆነ አስብ ማለት ደካሞች ነን እርዳን ነው። በወንጌሉ በኩል ደግሞ የተነበበው ደግሞ ምንድነው? ሙታን የእግዚአብሔርን ድምፅ የሚሰሙበት ቀን አለ ይላል ወንጌላዊ ሲጽፍ። ኢየሱስ ክርስቶስም ሲያስተምር ሙታን ያላቸው እነዚህ ነፍስና ስጋቸው ተለያይቶ ቤተሰብ አልቅሶላቸው እድር ንፍሮ በልቶላቸው ወደ አፈር የገቡትን አይደለም። በቁማቸው የሞቱ ተንቀሳቃሽ ሬሳዎች አሉ በየቦታው። ማህበረሰቡ ያልቀበራቸው ያሉ የመሰላቸው በሱፍ የተጠለሉ በመኪና የተጠለሉ በየቢሮው የሞቱ ሬሳዎች አሉ። እድሩ ማህበረሰቡ ያልቀበራቸው እነዛን ነው መጽሐፍ ግን ሙታን የሚል ሐዋርያው ቅዱስ ጳውሎስ ሙታን ሳለን ክርስቶስ ወደደን አለ። ሙታን ማለት ይሄ መብላት፣ መጠጣ፣ ቁርስ፣ ምሳራት መብላት ይሄ እንስሳ የሚያደርገዋል። ምናልባት የአሜሪካን የአውሮፓ ውሾ ከኛ የተሻለ ቁርስ አላቸው ሲባል እንሰማለን። ይሄ ጥሩ መብላት የሰውነት መለኪያ አይደለም፣ የእንስሳነት መለኪያ ነው። ያ ሰው የምንለው ኑሮ ሰርቶ የሚሞተውን ነው እና እንግዲህ እዚህ ውስጥ ያላችሁ ሰዎች ብዙ ልትማሩ ይገባል ብዬ አስባለሁ። እኔ ከፕሮፌሰር መማር ያለብን ፕሮፌሰርነትና የፕሮፌሰርነት ማዕረግና የእድሜ በረከት አንድ ላይ ሲገኙ ይሄ ነው። እኔ አንዳንድ ሽማግሌዎች 70 80 20 የሆኑ ሽማግሌዎች አሉ። እድሜያቸው 80 ቁም ነገራቸው 10 20 የሆነ እንደ ወንድምን የሚ እውነቱን ለመናገር ለእድሜያቸው የማይመጥ ኑሮ የሚኖሩ እድሜያቸው 80 ነው፣ ቁም ነገራቸው ከ10ና ከ20 ዓመት ህፃን ያልተሻለ ያሻግራሉ ሲባሉ የሰጠሙ፣ ከፍ ያደርጋሉ ሲባሉ ዝቅ ያሉ፣ ዲግሪያቸው ግድግዳ ላይ ተለጥፎ እውቀታቸው ከጭንቅላ ተሟጦ የጠፋባቸው ሰዎች አሉ። እና ስለዚህ ምሁራን እዚህ ውስጥ ያላችሁ ከፕሮፌሰሩ ልትማሩ ይገባል፣ ልታውቁ ይገባል። እኔ እድሜ ከስልጣን ጋር፣ እድሜ ከእውቀት ጋር፣ እድሜ ከሀብት ጋር ሲመጣጠን ጥሩ ነው። ብዙ ሰው እድሜውና ስልጣኑ አልመጣጠን እያለ የሚበጠብጥ፣ እድሜውና ሀብቱ አልመጣጠን እያለ የሚመጻደቅ ባለጸጋ፣ እድሜውና እውቀቱ ያልተመጣጠነ ታዋቂ፣ እንደዚህ አይነት ሰዎች ከፕሮፌሰሩ ልትማሩ ይገባል። ፕሮፌሰር መስፍን ወልደ ማርያም በጣም ጥሩ ሰው ናቸው። እኔ ዛሬ 5 ዓመት አንድ ቦታ እሳቸው ባሉበት ተናገር ተብዬ ጥቂት ተናግሬ ሲያመሰግኑኝ፣ እውነት እንደው ፕሮፌሰር የሆነ ነገር ሊደልሉ ይፈልገው ነው እንዳለ እንኳን እኔን ባለስልጣኖችንም አይደልሉኝ ሰውዬ። ስለዚህ የዛሬ 5 ዓመት ያመሰገኑኝን እየቆረስኩ ሞቅ እያደረኩ እየበላው እስካሁን ደስታ ላይ ነው። በፕሮፌሰር አንደበት መመስገን በሆነ ዲግሪ እንደመቀበል ያለ ነው እና ቀጥተ ይህን ስንናገር ግን መልአክ ናቸው እያልን አይደለም። ከነ ስህተታቸው ትክክለኝነታቸው አመዝኗል እያልን መቼም ፕሮፌሰር መስፍን እንጂ